የአባቴ ብሩካን ቅዱሳን ወንድሞቼና እህቶቼ እግዚአብሔር በጎነትና ቸርነቱን አብስቶልን ከእናንተ ጋር አብረን በእንደዚህ አይነት መልክ እንድንገናኝ ስለረዳን አምላካችንን እጅግ አርገ እናመሰግናለን አምላካችን የታመነ አምላክ ነው ዛሬም አስደናቂ ጊዜ ይሰጠናል ብለን እናስባለን ጌታ የተባረቀ ይሁን ባለፉት ሳምንታት አስር ትምህርቶች በሮሜ ምራፍ አንድ ዙሪያ ላይ አይተን ነበረ ዛሬም እሱን እንቀጥላለን እግዚአብሔር ቢፈቅድ ሮሜ ምራፍ አንድ ከቁጥር አስራ ስድስት ከ አስራ ሰባት ያለውን ዛሬ ስለ መከራውና ስለ ጌታችን ኢየሱስ ክርስቶስ መገለጥ የምንወያይበት ጊዜ ይሆናል ይቅርታ አርጉልኝ ጌታ የተመሰገነ ይሁን ጌታችን ድንቅ ነው እስቲ እንጸልይና ወደ ዋናው ሀሳብ እንሄዳለን አባት ሆይ እናመሰግንሃለን እናከብረሃለን ስምህን ከፍ ከፍ እናረጋለን አንተ ጻድቅ ነህ ጌታ ነህ ትልቅ አባታችን ሆይ በኢየሱስ ክርስቶስ የቃልህን ገበታ ጌታ እግዚአብሔር ሆይ ታበራልን ዘንድ ሚስጥራትህን ጌታ እግዚአብሔር ሆይ ትገልጥልን ዘንድ በጥቂትም በብዛትም እግዚአብሔር ሆይ መስራት ይቻልሃልና ያንተን እውነት ጌታ እግዚአብሔር ሆይ በመግለጥ እነሆ ጌታ እግዚአብሔር ሆይ ሕይወታችን ይለወጥ ዘንድ በኢየሱስ ክርስቶስ ስም ጸለያለን አባት ሆይ የጸጋው መንፈስ ተብሎ ተጻፈ ይህ የእግዚአብሔር ጸጋ በክርስቶስ ኢየሱስ የተገለጠው የእግዚአብሔር ጸጋ በኢየሱስ ክርስቶስ ስም በእኛ ሕይወት ላይ ደግሞ ይገለዘን ዘንድ በእኛ ሕይወት ላይ ያበራ ዘንድ በጌታ በኢየሱስ ክርስቶስ ስም እንጸል ስለ መልካምነት ስለማይነገረው ስጦታ አባታችን ሆይ በኢየሱስ ክርስቶስ ስም እናከብራለን ይሄንን ስፍራ በክርስቶስ ደም እንሆ ሸፍ ነው የሚያዳምጡ ሰዎች ጌታ ሆይ የሚሰማ ልብና የሚያይ አይን ከእግዚአብሔር ተሰጠ ተብሎ ተጻፈ በናዝሬቱ በኢየሱስ ክርስቶስ ስም የቃለ መረዳት በውስጣቸው ገብቶ ጌታ እግዚአብሔር አባት ሆይ ለውጥ ይፈጥር ዘንድ በኢየሱስ ክርስቶስ ስም የሳት አምድ ጌታ እግዚአብሔር አባት ሆይ በቃለ ውስጥ ያለው የእሳት አምድ እግዚአብሔር ሆይ በቃለ ውስጥ ያለው የክብር ደመና በናዝሬቱ በኢየሱስ ክርስቶስ ስም ያበራ ዘንድ ጸልያለሁ ጌታ ሆይ የልጅ የኢየሱስ ክርስቶስን ደም በቅዱሳን ላይ እረጫለው እግዚአብሔር ወይ መንፈስህን እነሆ ጌታ እግዚአብሔር አባቶ ያለ መከልከል ይሰራ ዘንድ ጸልያለሁ አባታችን ሆይ በድካምም በብርታትም የምትሠራ አምላክ አንተ እግዚአብሔር አባት ሆይ እነሆ በኢየሱስ ክርስቶስ ስም የሰሚዎችን ልብ ጌታ ሆይ ትነካዘን ዘንድ እንጸልያለን ስለ ሰማን ስም ይባረክ በያው ልጅ በኢየሱስ ክርስቶስ ስም ሃሌሉያ ይቅርታ አርጉልኝ ትንሽ ስለቆየው ስለዘገየው እግዚአብሔር ግን ቸርነቱን ሰጥቶን ከእናንተ ጋር ደግሞ እንደዚሁ እንድንገናኝ ስላረገን ግን እግዚአብሔር ይሰራል ብለን እናምናለን ጌታ የተባረከ ይሁን በሮሜ ምዕራፍ አንድ ከቁጥር 16 እስከ 17 ያለውን ሀሳብ ዛሬ እንመለከታለን ዛሬ እግዚአብሔር ቢፈቅድልን ይህ ህይወት የተገለጠው ህይወት ይህ ዘላለማዊ ህይወት በክርስቶስ ኢየሱስ ሞትና ትንሣኤ የተገለጠው ህይወት ዛሬ ለእኔና ለእናንተ እንዴት መገለጡ ወደኛ ህይወት ውስጥ እንደመጣ ያ መገለጥ ምን ማለት እንደሆነ ያ ህይወት የተሰጠን የህይወት እርከን ምን እንደሆነ የህይወት መንፈስ ህግ ብሎ ሐዋርያው ጳውሎስ እንደሚናገረው የምንመላለስበት የምንሄድበት መንገድ ነው ብሎ እንደተናገረው ጌታችን ኢየሱስ ክርስቶስ ቀድሞ ደግሞ እኔ መንገድ ህይወትም ብርሃንም ነኝ ብሎ እንደተናገረ ያንን ይዘን ደግሞ ከሱ ጋር አብረን እንመለከታለን ጌታ የተባረከ ይሆን ጌታችን ኢየሱስ ክርስቶስ እኔ መንገድ እውነትና ህይወትም ነኝ ብሎ ተናግሯል ያ ህይወት እንዴት ተገለጠ ዮሐንስ በመልእክቱ ላይ ሕይወት ለእኛ ተገለጠልን ነው የሚለው እንግዲያውስ ከክርስቶስ ኢየሱስ ጋር ከአብ ጋር ከመንፈስ ቅዱስ ጋር ኅብረት እናንተ ደግሞ ደስታችሁ ፍጹም ይሆን ዘንድ ወደዚህ ሕይወት ውስጥ ግቡ የሚል ሐሳብ ነው የሚናገረው እንግዲህ ተገለጠ የሚለውን ካየን በኋላ ይህ የተገለጠው በጨለማ ውስጥ የተገለጠው ብርሃን ህይወት ይህ ወንጌል ወንድሞችና እህቶቼ መከራ እንዳለበት ደግሞ ያሳያል ምክንያቱም ጨለማ በብርሃን ጋር ሲገናኝ ጨለማው ሊወገድ ስለሆነ ስለሚያውቅ ያንን ተቃውሞና ፈተና ያመጣል ማለት ነው እንግዲህ ከዛ ጋር አብሮ ከመገለጡ ጋር አብሮ መከራውንም አብረን የምንመለከትበት ይሆናል የሚቀጥለው ሳምንት ጌታ ቢረዳን ስለ እግዚአብሔር ወንጌል በእምነት በኩል እምነት ማለቱ ምንድን ነው ከእምነት ወደ እምነት ይገለጣል የሚለው ምንድነው ነው የሚለውን ሀሳብ እንመለከታለን እሱ ጋር አብሮ የእግዚአብሔር ኃይል የሚለው በወንጌል የተገለጠው የእግዚአብሔር ኃይል የመንፈስ ቅዱስ ኃይል የትንሣኤው ኃይል ምንድን ነው ያ በህይወታችን እንዴት ነው በየጊዜው የሚሰራው የሚለውን ሀሳብ አብረን እንመለከታለን ጌታ የተባረከና ይሁን እንግዲህ ስለ አንዳንድ ምስክርነት ስለሰማ በጣም ደስ ብሎኛል ብዙ ሰዎች ከእምነት ከወንጌላውያን አማኞች ከኦርቶዶክሶች ከእስላሞችም በይበልት ከኦርቶዶክሶች የሚሰሙና የሚያዳምጡ ሰዎች ስላሉ እጅግ ደስ ብሎኛል ጌታ የተባረከና የተመሰገነ ዩ አንድ ትልቅ መምህር እዚህ ከተማ አሜሪካን ሀገር ማለት ነው ስማቸው እንዲገለጥ አይፈለጉ ነገር ግን ሲነግሩኝ በጣም ደስ የሚል ነገር ነው መጽሀፍቶችህን በሙሉ አዝዤ እንደዚሁ ደግሞ እከታተል ነበረ ና በመጽሀፍቶች ዙሪያ ደስ ያለኝ ነገር ምንድነው ምንም የሄትኛውንም ሃይማኖት ሳትነቅፍ ነገር ግን የኢየሱስ ክርስቶስን ህይወት በይበልጥ ዮሐንስ ወንጌልን ኤፌሶንን እሳቸው ሁሉንም መጽሐፍ ነው የገዙት ሆኖም ግን ይህኛው ላይ ሲናገሩ በጣም ደስ ያለኝ ነገር ንጹ የሆነውን የእግዚአብሔርን ቃል ብቻ ስለምታካፍል በጣም እከታተልሃለሁ እኔ ኦርቶዶክስ አማኝ ነኝ ይን በጣም ወደዋለሁ አከብረዋለሁ ሁሉ ኦርቶዶክስ ነኝ ነገር ግን የእግዚአብሔር ቃል በሚሰበክበት ጊዜ የእግዚአብሔር ነገር ሲገለጥ በየትኛውም ቤተ እምነት ቢሆን እንሰማለን እናዳምጣለን ከዛ መልካም የሆነውን ነገር እንወስዳለን አሉ ትልቅ የተገበሩ የተገበሩ ሰዎች ናቸው ይሄ ብቻ አይደለም አንድ ወዳጄ ኦርቶዶክስ ወንድሜ የሆነ ጠዋት ጠዋት እየተነሳን ዮሐንስን ወንጌል ሚስቴ ቁጭ ብላ ታነብልኛለች እናጠናለን ብሎ ሲናገር ሰማሁትና ይሄ አስገራሚ ነው እግዚአብሔርን እናመሰግናለን ጌታ የተባረከና የተመሰገነ ይሁን ጌታ ድንቅ ነው የዮሐንስ የሮሜ ምዕራፍ አንድ ከቁጥር አስራ ስድስት ከ አስራ ሰባት ያለውን አነባለሁ አዶኖ እንትን ይዞኛል በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደ ተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል ይላል ይቅርታ ልኝ ጌታ የተባረከና የተመሰገነ ይሁን በወንጌል አላፍር ማስቀድሞ ለይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው የሚለውን ባለፈው ትንሽ ነካክተ ነው ነበረ ወንጌል ምንድነው ነው የሚለውን ለሚያምኑ የሚለውንና ጻድቅ በእምነት ይኖራል የሚለውን አይተናል እና ከዚህ ጋር በእርሱ ይገለጣልና የሚለውን ሀሳብ ነው ማየት የምንፈልገው በእርሱ ይገለጣልና ሐዋርያው ትዚላችሁ እንደሆነ በሮሜ ምዕራፍ አንድ ላይ ስለ ልጁ ስለ ኢየሱስ ክርስቶስ መገለጥ ነው ይላል ሮሜ ምዕራፍ አንድ ቁጥር ሶስት ና አራት ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል እንግዲህ የተገለጠ ነገር አለ ወንጌል ተብሏል ክርስቶስ ኢየሱስ ከዳዊት ዘር ተወልዷል ኋለኛው አዳም ሆኖ መጥቷል ክርስቶስ ኢየሱስ ፍጹም ሰውና ፍጹም አምላክ ሆኖ መጥቷል የሚለውን ሀሳቦች ባለፈው ጊዜ ተዋይተን ነበረ እንግዲህ አውስ ተገለጠ የተባለው ነገር እንደውዝም ዝም ብሎ የተቀመጠ ጉዳይ ሳይሆን የሚሰራ የሚለውጥ የሚያደርግ እንደሆነ በእኛ ህይወት ውስጥ የሚገለጥ እንደሆነ የሚያሳይ ነው አይገርማችሁም በክርስቶስ ኢየሱስ የተገለጠው የእግዚአብሔር ክብር ከሙታን ሲነሳ የነበረው የእግዚአብሔር ክብር ያ የህይወት አቅጣጫና የህይወት እርከን ለእኛ የተሰጠ እንደሆነ የሚናገር ነው አሁን በእምነት በኩል ለእኛ የገለጣል ነው ብሎ ሐዋርያው የሚናገረው እንግዲህ ያውስ በዚህ ዙሪያ ላይ አንዳንድ ፓወርፖይንቶች ይዘናል እነዛን ፓወርፖንቶችን ለማሳየት እሞክራለሁ ጌታ የተባረከ ይሁን ስክሪን ሼር አርጌው ከእናንተ ጋር ብሬ ይመለከተዋለን እንግዲህ ሁለት ነገሮችን ባለፈው ተመልክተን ነበረ አንደኛው ከዳዊት ዘር መወለዱ ያ መገለጥ እንደሆነ አይተናል ሁለተኛው ነገር ደግሞ ክርስቶስ ኢየሱስ ሞቶ ከተነሳ በኋላ በእኛ ውስጥ የመገለጡን ሀይል ና የመገለጡ ጉልበት እነዚህ ሁለቱ ሀሳቦች አብረው መታየት የሚገባቸው ነገሮች ናቸው ጌታ የተመሰገነና የተባረከ ይሆን ይቅርታ በስጋ ከዳዊት ዘር መወለዱ መሞቱና መነሳቱ አንደኛ ጢሞቴዎስ ሐዋርያው ጳውሎስ የተናገረው ቃል አለ አስገራሚ ቃል አለ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል እዛ ላይ በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በሐዛብ የተሰበከ በዓለም የታመነ በክብር ያደገ ያረገ ነው ይላል ይሄ እግዚአብሔርን መምሰል ወይም ደግሞ በመገለጡ መኖር ያ የተገለጠው ህይወት በክርስቶስ ኢየሱስ ላይ ያለው ክብር ለአለቅነትና ለስልጣናት ሙታን ያው ሆኖ ራስ ሆኖ በተሞላው በክርስቶስ ኢየሱስ እኛ የተሞላንበት ህይወት ያ ህይወት ወንድሞቼ እና እህቶቼ እግዚአብሔርን መምሰል በመባል ይታወቃል ጌታ የተባረ ይሆን የእግዚአብሔርን መምሰል ማለት ክርስቶስ ኢየሱስ በክርስቶስ ኢየሱስ ልክ መኖር ማለት ነው ጌታ የተመዘገን ስለዚህ ነው ሐዋርያ ጳውሎስ እኔ አሁን አልኖርም ክርስቶስ ኢየሱስ በእኔ ይኖራል ክርስቶስ ኢየሱስ ያሰበው እቅድ ክርስቶስ ኢየሱስ ያሰበው አላማ ክርስቶስ ኢየሱስ ልንመላለስበት ያለውን ያንን ሕይወት እኛ እንድንኖር እግዚአብሔር የሰጠን እንደሆነ የሚያሳይ ክፍል ነው እግዚአብሔርን መምሰል ይህ ሚስጠር ነው ሚስጢር የሆነበት ምክንያት ለፍጥረታዊ ሰው ማየት የማይችለው አለም ልትቀበለው የማትችለው ሰይጣን ደግሞ የሚቃወመው እንደሆነ ባለፈው ጊዜ አይተነዋል እነዚህ ሶስት ነገሮች ሚስጢር አድርጎባቸዋል ሊቀበሉት አልቻሉም ሊያውቁት አልቻሉም መጨረሻ ላይ ደግሞ ምን አደረጉት ተቃወሙት ብለን እንደተነጋገር ነው ማለት ነው ክርስቶስ የሱስ ያንን ሕይወት ነው የሰጠን እግዚአብሔርን የመምሰል ምክንያቱም የእግዚአብሔር የመለኮቱ ሙላት በክርስቶስ ኢየሱስ ምንሆኗል ተሞልቶአልና የእግዚአብሔር የመለኮቱ ሙላት በኢየሱስ ክርስቶስ ሰውነት ላይ ተገልጧልና ያ የተገለጠው ሕይወት ያ ከትንሣኤ በኋላ ያለው የክርስቶስ ኢየሱስ ሕይወት ያ ሕይወት በእኔና በእናንተ እንዲገለጥ ሐዋርያው ጳውሎስ በሮሜ ምዕራፍ 6 ላይ ከቁጥር 10 እስከ 11 ላይ ያንን ሐሳብ ይናገራል ክርስቶስ ኢየሱስ ለኃጢአት አንድ ጊዜ ሞተ ይላል ከዛ በኋላ ግን ሲነሳ በእግዚአብሔር ክብር ተነስቶ ለእግዚአብሔር ይኖራል ይላል ለእግዚአብሔር ይኖራል ማለት ምንድን ነው በእግዚአብሔር ክብር ውስጥ ይኖራል ማለት ነው የእግዚአብሔር ስም የተመሰገነ ይሁን የእግዚአብሔር ኃይል የእግዚአብሔር ጸጋ የእግዚአብሔር ጥበብ የእግዚአብሔር ማንነት በእሱ ውስጥ ተገልጦ ይኖራል ማለት ነው ክርስቶስ ያንን በእግዚአብሔር ክብር ኖረ ብሎ ሮሜ ምዕራፍ ስድስት ላይ ሲናገር እናንተም ከክርስቶስ ጋር አብራችሁ ተነስታችሁ ይህንን ክብር በክርስቶስ ኢየሱስ እንዳገኛችሁ እወቁ የሚል ቃል አለ ያንን ወደፊት እንመጣበታለን አያችሁ በአንደኛ ቆሮንቶስ ምዕራፍ ሁለት ቁጥር አስ እስከ 12 ሁለት ያለውን ሀሳብ ከዚህ ጋር አብረን እንመልከተው ስ መንፈስም የእግዚአብሔርን ጥልቅስ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል አንደኛው እዚህ ቦታ ላይ የምናየው ተገለጠ የሚለውን ሀሳብ ነው ገለጠው በርሱ ካለው መንፈስ በርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማን አያውቅም እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም እንዲያስተምረው የጌታን ልብ ማን ማን አውቆት ነው እኛ ግን የክርስቶስ ልብ አለን ብሎ ይናገራል ጌታ የተመሰገነው እዚህ ላይ አንዳንድ ነጥቦችን ማየት ይኖርብናል ክርስቶስ ኢየሱስ ተገለጠ ስንል ሞቶ በሦስተኛው ቀን ተነሳ በአብ ቀኝ ተቀመጠ አረገ የሚለውን ሐሳብ ቅድም ተመልክተናል የኋለኛው አዳም ሆኖ ተገለጠ የሚለውንም ሐሳብ ያለፈው ሳምንት ተመልክተናል ኀጢአትንና ሞትን ስጋንና ዲያብሎስን በማሸነፍ በመስቀል ላይ ክብሩን ገለጠ የሚለውንም ሐሳብ አይተናል ጌታ የተመሰገነ የተባረከ ይሁን ይሄ እንግዲህ በምናይበት ጊዜ እግዚአብሔርን መምሰል ማለት ከዚህ ከሁለተኛ ቆሮንቶስ ጋር አብረን ስናየው መገለጥ ማለት የክርስቶስ ኢየሱስ መገለጥ ማለት የክርስቶስ ኢየሱስን ልብ መውረስ ማለት ነው ስሙ የተመሰገነ ይሁን ያንን ልብ ነው እግዚአብሔር በሕይወታችን ላይ ያስቀመጠው እኛ ግን የክርስቶስ ኢየሱስ እልባለን ይላል አያችሁ መጀመሪያ ላይ እዛ ላይ ስታዩት ገለጠው የሚል ቃል አለ መምሰል ካመጣን ካየን በኋላ ገለጠው የተገለጠውን ህይወት እንዴት እንደገለጠው ነው እዛ ቦታ ላይ የሚያሳየው ይሄንን በሚያሳይበት ጊዜ በንጽጽር በሚያሳይበት ጊዜ በምሳሌ ውስጥ በሚታረክበት ጊዜ የሰውን መንፈስና ሰውን አንድ አርጎ ያሳይና የእግዚአብሔርን መንፈስና እግዚአብሔርን ደግሞ እዚህ ላይ ያሳያል ምንድን ነው እያለ ያለው ከሰው መንፈስ የሚለው የሰው ልብ ማለቱ እንደሆነ ልናውቅ ይገባናል ምክንያቱም የእግዚአብሔር መንፈስ ብሎ ደግሞ የክርስቶስ ልብ ብሎ ስለሚናገር ጌታ የተመሰገነ ይሁን እንግዲያውስ እንግዲያውስ እግዚአብሔር ልቦናችንን በሚለውጥበት ጊዜ ብዙ ጊዜ ይሄ ልብ የሚለውን ቃል አስተማሪዎች በሁለት መንገድ ይመለከቱታል አንደኛ አዲስ ፍጥረት የሆነውን ማንነታችንን ይገልጣል ሁለተኛው እንሆ ልብ የሚለው ደግሞ የነፍሳችንን ክፍል ዝንባሌያችንን ፈቃዳችንን ያንን የገዛውን ማንነታችንን ይገልጣል ስለዚህ እነዚህ ሁለቱን ሀሳቦች በምናይበት ጊዜ የእግዚአብሔር ልብ ብሎ በሚያስብበት ጊዜ የእግዚአብሔርን ሐሳብ የእግዚአብሔርን እቅድ የእግዚአብሔርን ዓላማ የሆነውን በክርስቶስ ኢየሱስ የተገለጠውን ማለት ነው ስለዚህም ክርስቶስ ኢየሱስ እነው ልብ ሆነ ማለት ነው የክርስቶስ ኢየሱስ ልብነን ማለት ነው ጌታ የተመሰገነው የእግዚአብሔር ልብ የሆነው ክርስቶስ ኢየሱስ ነው የእግዚአብሔር ሐሳብ የሆነው ክርስቶስ ኢየሱስ ነው የእግዚአብሔር እቅድ የሆነው ክርስቶስ ኢየሱስ ነው እግዚአብሔርን አየን ማለት ክርስቶስ ኢየሱስ ዘንድ አየን ማለት ነው የእግዚአብሔርን ዘላለማዊ እቅዱን ውሳኔውን ሐሳቡን እነዚህ በሙሉ በክርስቶስ ኢየሱስ የተገለጡ ነገሮች ናቸው ስሙ የተባረከና የተመሰገነ ይሁን እንግዲህ አውስ የእግዚአብሔር መንፈስ ሲል እዚህ ቦታ ላይ የሚናገረው ነገር ከእግዚአብሔር ጋር አብሮ ያሳየዋል የእግዚአብሔር መንፈስ በቀር የእግዚአብሔር ያለውን የሚያውቅ የለም ይላል ጌታ የተባረከና የተመሰገነውን የሰው መንፈስ ደግሞ የሰው ውስጣዊ ማንነቱ ደግሞ የእኛ እነሆ ማንነታችን እንደሆነ የሚገልጽ ቃል ነው የእግዚአብሔር ቃል ይህንም በሚያሳይበት ጊዜ የእግዚአብሔር ማንነት የእግዚአብሔርን እቅድ እንግዲያውስ አማኝ በራሱ ህይወት ውስጥ ሊገለጥ ይችላል ይህም ወንጌል ነው ወንጌል በህይወታችን ውስጥ መገለጡን የሚያሳይ ነው አያችሁ ሞትንና ኃጢአትን ስጋን ጌታ ኢየሱስ ክርስቶስ በመስቀል ላይ በሚሽርበት ጊዜ የእግዚአብሔር ሐሳብ ተገለጠ የእግዚአብሔር እቅት ተገለጠ የእግዚአብሔር እንሆ ዋና ውሳኔው በዛ ውስጥ እናያለን ጌታ የተባረከና የተመዘገነ ይሁን ሁለተኛው በኛ ውስጥ መገለጡን የሚያሳይ ቃል ነው የተናገርኩት ይሄ ነው እንግዲያውስ የእግዚአብሔርን ሐሳብ በክርስቶስ ኢየሱስ በምንቀበልበት ጊዜ ይህ ወንጌል በእኛ ህይወት ውስጥ እየተገለጠ ይመጣል ማለት ነው ወንጌል በምንልበት ጊዜ ኢየሱስ ክርስቶስ እንደሆነ ማሰብ ይኖርብናል እንግዲያውስ ለዚህ ትልቅ ጠላቶች አሉን ባለፈው እንደተናገር ነው ኃጢአት የሚባለው ነገር አለ። እንደገና ደግሞ አለም የሚባለው ነገር አለ ዲያብሎስ የሚባለው ነገር አለ በኋለኛው አዳም በኩል እነዚህ ትልቅ ጠላቶቻችን ናቸው ጠላትነትን የመጣበትን መንገድ በምናይበት ጊዜ ጠላቶቻችን ብዙ ጊዜ ሰዎች የሚያስቡት ድህነት የተለያዩ ችግሮች ብለን የምናስባቸው ማጣት እነዚህ የመሳሰሉ ነገሮች ናቸው ነገር ግን መጽሐፍ ቅዱሳችን ትልቁ ጠላታችን ድህነት አይደለም ድህነት የጠላት መንስው ሳይሆን ምክንያቱ ሳይሆን ወገኖች ወይ ፍሬው ነው ኃጢአት ነው ድህነትን ወደ ዓለም ያመጣው አይደለም እንዴ አዳም ወንድሞችና ና ሀቶቼ በሚሰራበት ጊዜ ማጣት በሽታ ድህነት እነዚህ የመሳሰሉ ነገሮች ሁሉ ጉስቁልና እነዚህ የመሳሰሉ ነገሮች መጡ እግዚአብሔር ወንድሞችና ና እግዚአብሔር ሊቃወመው የፈለገ ሊያነሳው የፈለገው ግን ስሩን ነው ያም ና እህቶቼ ኃጢአት የሚባለውን አለም የሚባለውንና ስጋ የሚባለውን ነገር ነው ብዙ ጊዜ ድህነትን በምናስብበት ጊዜ እንዲው አንዳንድ ሀሳቦች ከዚህ ጋር አብሮ ስለመጣልኝ ነው ድህነትን በምናስብበት ጊዜ ክርስቲያኖች በተለያየ መልክ እናስተምራለን በይበልጥ የብልጽግና ወንጌል አስተማሪዎች ስለ ድህነት በሚናገሩበት ጊዜ ሁሉን ሽምጥጥ አድርገው ድህነትና ማጣት የሚለውን አንድ ላይ ቀላቅለው ያሳዩናል ነገር ግን መጽሐፍ ቅዱሳችን እንደዛ አይደለም የሚናገረው በጌታ ቤት በምንሆንበት ጊዜ ክርስቶስ ኢየሱስን በምናውቅበት ጊዜ የድህነት መንፈስ ሳይሆን ማጣት በሕይወታችን ላይ ሊኖር ይችላል ሐዋርያ ጳውሎስ ለዚህ ነው ማጣትንም ማግኘትንም አውቃለሁ ብሎ የሚናገረው ድህነት ግን መንፈስ ነው ድህነት ግን መንፈሳዊ ነገር ነው ሰይጣን በሰዎች ህይወት ውስጥ የሚያመጣው ትልቅ ቀንበር ነው ማጣት ግን ያ አይደለም ያንን በጣም ልንለይተን ማየ ይገባናል መስቀል በሚመጣበት ጊዜ ወንድሞቼ ና እህቶቼ ድህነት በኛ ላይ ተጽዕኖ ለማምጣት ይጥራል ያ ሲሆን ማጣት በሕይወታችን ላይ ይሆናል ማለት ነው ነገር ግን ወንድሞቼ ና ማጣት ድህነት አይደለም ይሄ ሁለቱ የተለያዩ ነገሮችን ማየት ይገባናል ኢየሱስ ክርስቶስ የተገለጠው ግን ያንን ለማፈራረስ ነው ጌታ የተመሰገነ ይሆን ለምሳሌ የጌታን ስራ በምንሰራበት ጊዜ ወንጌልን በምንሰራበት ጊዜ ማጣት በህይወታችን ላይ ሊመጣ ይችላል በእኔ ህይወት ምሳሌ ለመናገር ለመናገር ብትፈቅዱልኝ እዚህ ቁጭ ብዬ ለምሳሌ አንድ ትምህርቶች ለማገልገል ባስብ አንድ አምስት ሰዓት ወይ አራት ሰዓት ወይ አስር ሰዓት ሊፈጅ ይችላል እንግዲህ ያውስ ይሄንን ወደ ገንዘብ ብንለውጠው ምሳሌ ነው የምናገረው ይሄንን በገንዘብ ብንለውጠው ወደ አለም ብንሄድ ገንዘብ ማካበት ይቻላል ማለት ነው ገብቷቸዋል ፓስተር ዶክተር ፍቃዱ ባለፈው ሲነግረኝ አንድ ፕሮግራም ለማድረግ 30 ሰዓት ከ20 እስከ 30 ሰዓት ይፈጃ አለ ምን ማለት ነው በቀን 8 ሰዓት ብሰራ ሰላሳ ሰዓት ማለት በትንሹ አራት ቀን የሚሆን የስራ ጊዜን በዚህ ቦታ ላይ አስቀምጣለው ማለት ነው ወይም ደግሞ አንድ ጊዜ ዶክተር ቴዎድሮስ ሲናገር ምናለ ከ20 ሰዓት በላይ ይፈጃል አንድ ፕሮግራም ለማዘጋጀት አለ ይሄንን በማይበት ጊዜ እንደ ዞር ብዬ በራሳችን ህይወት እንኳን በምንመለከትበት ጊዜ መጽሐፍቶች ጽፈናል በእግዚአብሔር ጸጋና ምህረት ያንን ሳይ ረጅም ጊዜያቶችና አመታቶች ፈጁብን አንድ መጽሐፍ ለመጽሐፍ የብዙ አመታት ዋጋና መስዋዕትነት ያስከፍላል እንግዲያውስ ወደ 19 መጽሐፎች ጽፈናል ጌታ የተመሰገነ ይሁን እነዛ መጽሐፍቶች ለመጽሐፍ ግን ብዙ ማጣት የሚያስፈልግብን ጊዜና መስዋዕት የሚያስፈልግብን ጊዜ ነበረ ያንን ማለት ነው ጌታ የተባረከ ይሁን የእግዚአብሔር ስም እየተመሰገነ ይሆን ትዳርን በምናይበት ጊዜ ሰዎች ትዳር ሲጋቡ በማግኘትና በማጣት በችግርና በደስታ በሀዘንና በደስታ በማጣትና በማግኘት ተብሎ ቃል ኪዳን ይገባል እንግዲያውስ ትዳር ንጹህ ነው ቅዱስ ነው ምንድን ነው ታዲያስ በትዳር ውስጥ የሚያመጣው ችግር ብለን በምናስብበት ጊዜ አለም የምትባለዋ ነገር አለ ስጋ የሚባለው ነገር አለ ኃጢአት የሚባለው ነገር አለ ያ ወንድሞቼ ና እህቶቼ ቅዱስ የሆነውን ትዳር እንዳንኖር ይቃወመናል ይገፋናል ማለት ነው የእግዚአብሔር ሐሳብ እንዳይገለጥ ያደርጋል ማለት ነው እንግዲያውስ ከዚህ ጋር አብረን በምናይበት ጊዜ የክርስቶስ ኢየሱስ መገለጥ በሕይወታችን ላይ በሚመጣበት ጊዜ ውስጣዊ ሰውነታችን እንዲያድግ በምንጥርበት ጊዜ ክርስቶስ ኢየሱስ መጣር ማለት ለክርስቶስ ኢየሱስ መስዋዕት አድርገን በምናቀርብበት ጊዜ ያ ህይወት በህይወታችን ላይ እንዲገለጥ በእምነት በምንመላለስበት ጊዜ ማጣት ይኖራል ማለት ነው ይሄንን ሊሰመርበት ይገባል የጌታ ክብር ሲገለጥ እንዲ ሁሉ ነገር ሀሌሉያ ይሆናል የሚለው አስተምሮ ወንዜም ማያሻግር አስተምሮ እንደሆነ በዚህ ላይ ማየት እንችላለን ታ የተባረከ ይሁን ለፍጥረታዊ ሰው ምክንያቱም ይሄ ፈተናው ለፍጥረታዊ ሰው ሞኝነት ስለሆነ ሊያውቆ ስለማይችል ያ ፍጥረታዊ ሰው ደግሞ ከዓለም ከአዳማዊ ባህሪው ጋር ደግሞ ዓለም የራሷ ሲስተም ስላላት እነሆ የእግዚአብሔር ነገር በሚገለጥበት ጊዜ የክርስቶስ ልብ በሚገለጥበት ጊዜ ሰዎች በመከራ ውስጥ ያልፋሉ ይሄ አይቀሬ ጉዳይ እንደሆነ ማየት ተገቢ ነው ጌታ የተመሰገነ ይሁን ኢየሱስ ክርስቶስ በእኛ ህይወት ውስጥ ሲገለጥ አንደኛ ዮሐንስ ምራፍ አንድ ቁጥር ሁለት ላይ ያንን ነው የሚናገረው ሐዋርያቶቹ ሕይወታቸው ላይ የክርስቶስ ሕይወት በሚገለጥበት ጊዜ በዛ አይነት መከራና ፈተና ውስጥ አልፈዋል አሁን ክርስቶስ ኢየሱስ በእኛ ሕይወት ውስጥ ሲገለጥ አያችሁ ጌታ ኢየሱስ ክርስቶስ በሕይወታችን ተገለጠ የሚለውን ቃል ከዚህ ጋር አብሮ አንድ ሐሳብ አለ ትንሽ ሐሳብ ተናግሬ ልለፍ ኢየሱስ ክርስቶስ በእኛ ህይወት ውስጥ ተገለጠ ማለት ክርስቶስ ኢየሱስ በእኛ ህይወት ውስጥ ራስ ሆነ ማለት ነው ትዚህ ኤፌሶን ምራፍ ሁለት ላይ ምራፍ አንድ ቁጥር መጨረሻዎቹ ላይ በምናጠናበት ጊዜ ክርስቶስ ኢየሱስ የቤተ ክርስቲያን ራስ ነው ይላል የሐዋርያ ሥራ ምራፍ 3 ቁጥር 15 ላይ ደግሞ የሕይወት ራስ የሆነውን ሰቀላችሁት ብሎ ይናገራል ይህ ራስ ይህ ራስ በሕይወታችን ላይ ሊገለጥ ይፈልጋል ራስ የሚለውን ቃል በምናጠናበት ጊዜ ራስ የሚለው ቃል ከልብ ጋር አብሮ የሚገናኝ ቃል ነው ከአይን ጋር አብሮ የሚገናኝ ቃል ነው አይን ካላየ ልብ አያይም ሰዎች ብለው እንደሚናገሩ ሰዎች ራስ ኢየሱስ ክርስቶስ ራስ የሆነውን በሚመለከቱበት ጊዜ ምን ማለት ነው አይናችን ተከፍቶ አየን ማለት ሳይሆን የክርስቶስ ኢየሱስን መረዳት የክርስቶስ ኢየሱስን እቅድ የክርስቶስ ኢየሱስን ሐሳብ ውስጣችን ልቦናዊ አይኖቻችን ሲገዛው ማለት ነው ጌታ የተባረቀ ይሆን ልቦናችን በዛ መረዳት ውስጥ ሲጥለቀለቅ ያን ጊዜ ልቦናችን በራ ማለት ነው ኢየሱስ ክርስቶስ ራስ የሆነው በህይወታችን ላይ ተገለጠ ጌትነቱን ያዘ ማለት ነው ይህ ቃል ወገኖች ሆይ በምናይበት ጊዜ ህይወት ተገለጠ ራስ ተገለጠ እናንተ ግን ራስ የሆነውን እንሆ ገደላችሁት ብሎ ሲናገር ይሄንን ሀሳብ በደንብ አርገን በውስጣችን እንዲበራልን ያስፈልጋል በጣም አስፈላጊ ነገር ነው አያችሁ ጌታ ኢየሱስ ክርስቶስ ስለ አይንና ስለ ልብ በሚናገርበት ጊዜ ምን አለ አይን ታማሚ ከሆነች አለ ሰውነት በሙሉ ታማሚ ይሆናል ይላል መጽሐፍ ቅዱስ ምን እያለ ነው ልብህ አስተሳሰብ እቅድ ያ ውስጥህን የሚገዛው ማንነት ታማሚ ከሆነ የምትሰራቸው ነገሮች ሁሉ በዛ በታመመው እይታና በታመመው መረዳትና ማስተዋል ስለሆነ አንተ ከበሽተኝነት መውጣት አትችልም ለዛ ነፃ መውጣት አትችልም ስለዚህ ኢየሱስ ክርስቶስ መጣና ልባችንን መንፈሳዊውን ሰው አዲስ አደረገው አይናችን በራ እንግዲያውስ የኢየሱስ ክርስቶስ ጌትነት በሚገለጥበት ጊዜ የኢየሱስ ክርስቶስ ራስ ምንጭ የሆነው ኢየሱስ ክርስቶስ በእኛ ልብ በእኛ ማንነት በእኛ ማስተዋል በእኛ መረዳት ውስጥ በሚበራበት ጊዜ ልቦናችን የበለጠ እየሰፋ በሚሄድበት ጊዜ የዛን ጊዜ አካሄዳችን አረማመዳችን የምናደርገው ነገር ሁሉ በእግዚአብሔር አይን ብሩ የሆነ ይሆናል ማለት ነው በሰው አይን አይደለም በእግዚአብሔር አይን ብሩ ይሆናል ብርሃን በሚባልበት ጊዜ መጽሐፍ ቅዱስ ከእውቀት ጋር ያገናኘዋል ከመረዳት ጋር ያገናኘዋል ከማስተዋል ጋር ያገናኘዋል ይሄንን ርስት ነው እግዚአብሔር የሰጠን ጌታ የተመሰገነውን ክርስቶስ ኢየሱስ ጥበባችን መሆኑ ክርስቶስ ኢየሱስ እውቀታችን መሆኑ ክርስቶስ ኢየሱስ እነሆ ቅድስናችንና ቤዛነታችን መሆኑ ኢየሱስ ክርስቶስ የእግዚአብሔር እውቀት መሆኑ ወገኖች ወይ በውስጣችን ላይ በሚበራበት ጊዜ ውስጣችንን በሚገዛበት ጊዜ ሁለመና ሰውነታችን የዛን ጊዜ ጤንነት ይሰማዋል ያ ማለት ምንድን ነው በውስጣዊ ሰውነታችን የእግዚአብሔርን ክብር ተሸክመን መመላለስ እንችላለን ማለት ነው ያ ህይወት ይገለጣል ጌታ ይመስገን ሮሜ እዚህ ላይ የሚናገረው በእምነት በኩል ይህ ህይወት በእኛ ላይ ምን ይሆናል ይላል ይገለጣል ስሙ የተባረከ ይሆን እንግዲህ አውስ በኤደን ገነት የሆነው ነገር ምንድን ነው ብለን በምንጠይቅበት ጊዜ በኤደን ገነት የእግዚአብሔር አይን የሆነውን የእግዚአብሔርን ሐሳብ የእግዚአብሔር ሕይወት የሆነውን ክርስቶስ ኢየሱስን የእግዚአብሔር ራስ የሆነውን ክርስቶስ ኢየሱስን እነሆ ሔዋን ወሰደችና ተወችና እነሆ ሰይጣን የእሷ ራስ እንዲሆንላት እነሆ አሮጌው ሰው አዳም ራስ እንዲሆንላት በራሷ ላይ ሾመችው ይህ ነው የሆነው አያችሁ አዳማዊ ሰው ሁል ጊዜ ራስ የሆነውን ህይወት የሆነውን ወንጌል የሆነውን ነገር ይጠላል ስለዚህ ምን አደረገ ቆርጦ ይጥላል ማለት ነው ያን በሚሆነበት ጊዜ ሰይጣን በወንድሞቼ እህቶቼ በእኛ ህይወት ውስጥ ራስ ይሆናል ማለት ነው የእሱ ራስነት ደግሞ ህይወት ሳይሆን ሞት የሚገዛው ህይወት ይሆናል ማለት ነው ይሄንን በደንብ አርገን ማወቅ ይገባናል የእግዚአብሔር ስም የተመሰገነ ው መገለጥ የሚለው ቃል ወንድሞቼ ና ስለ ትንቢት አይደለም የሚናገረው ወይም ደግሞ ሶስተኛ ሰማይ ስለመገለጥ ያለውን ያንን አይደለም የሚናገረው ወይም ደግሞ የመንፈስ ቅዱስን መገለጥ አይደለም እዚህ ቦታ ላይ የሚናገረው የመናፍስ የመለየት መገለጥን አይደለም የሚናገረው በግራ ቆኝ ጎንሽ ታመሻል ይህን ነገር ተፈውሰሻል የሚለውን መገለጥ አይደለም የሚናገረው ይህ መገለጥ ወንድሞችና የሰውን ማንነት የሚቀይር የሰውን ህልውና የሚቀይር በዛም ምክንያት ራስ የሆነው ክርስቶስ ኢየሱስ በውስጣችሁ ሲገባ ሁለመናችንን እየለወጠ ከክብር ወደ ክብር የምንለወጥበትን መገለጥ ነው የሚናገረው ሐዋርያው ጳውሎስ ስለዚህ መገለጥ እኔ እነሆ ራሴ እጋድላለሁ ይላችኋለ ቆላሲያስ ሰዎች ምጋደለው የማፈስበት ነገር በመስዋዕት እንድሞት የሚያደርገኝ ነገር የእናንተ ህይወት የእናንተ ማንነት የእናንተ መረዳትና ማስተዋል ወንድሞቼና እህቶቼ በዚህ የመገለጥ እንሆ እውነት እንሆ ሲባራላችሁ ማለቱ ነው ጌታ የተመሰገነ ይሁን ወንድሞቼና እህቶቼ ይህ ፖዘቲቭ ቲንኪንግ አይደለም አንድ ቦታ ላይ ስክሪን ዝም ሳሽከረክር ለጥቂት ደቂቃዎች አንዲት እህት የጻፈችውን አየው ፖዘቲቭ ቲንኪንግ አለች ከዛ በኋላ ሌላ ነገር ቅጀት ውስጥ የገባ ንግግሮች አየው ወንድሞቼና እህቶቼ ፖዘቲቭ ቲንኪንግ ጥሩ ሆኖ ሳለ ግን ፖዘቲቭ ቲንኪንግ በጣም ማወቅ የሚገባን ነገር ቅይጥ ነው የተቀየጠ ነው የተቀየጠ ነው ማለት ምንድን ነው መልካምና ክፉ ኤደን ገነት ላይ መልካምም ነው ክፉም ነገር አለበት የተቀየጠ ነው የተበወዘ ነው ስለዚህ ወገኖች ወይ ንጹ የሆነ ደግሞ የህይወት እንጀራ የህይወት ራስ የሚባሉ ክርስቶስ ኢየሱስ እነሆ በእኛ ህይወት ውስጥ ግን ሊገለጥ ይፈልጋል ያ ግን ወንድሞችና እህቶቼ ያ ከማሰብ ያለፈ ነው ያ ሐሳብን የሚገዛ ሐሳብን የሚመራ ሐሳብን የሚነዳና የሚቆጣጠር ጉዳይ ነው ጌታ የተመሰገነ ይሄ ሰዎች አስቡ ብሎ ሰዎች በዚህ አስባችሁት በዚህ የሚወጣው ጉዳይ አይደለም በጨለማው ዓለም ላይ በየትኛውም ደቂቃና በየትኛውም ሰዓት የሚገዛችው ሐሳብ ወይም ደግሞ ዝንባሌ የሚገዛችሁ የሚያስተዳድራችሁና የሚቆጣጠራችው ሐሳብ የእናንተ ማንነት የሆነው ባሕርያችሁን መናገር ነው የጌታ ስም የተመሰገነ ይሆን ያና ይሄ ፈጽሞ የሚላይ ጉዳይ ነው ጌታ የተባረገ ይሆን ያ ውስጣችንን ሲገዛ ወገኖች ወይ ያ ማንነታችንን ሲገልጠው ዮሐንስ አንደኛ ዮሐንስ ላይ አስገራሚ ቃላት አለ አንደኛ ዮሐንስ ላይ በጣም ግሩም ቃል አለ አንደኛ ዮሐንስ ምራፍ አንድ ላይ ቶሎ ይችን ክፍል ላሳያችሁና ከዛ ወደሚቀጥለው ሀሳብ እሄዳለሁ አንደ ዮሐንስ ምዕራፍ አንድ ቁጥር 3 ላይ ምን እናንተ ደግሞ ከኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውንም ለእናንተ ደግሞ እናወራላችኋለን ይላቸዋል ከአብ ዘንድ የነበረውን ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን ይላቸዋል አሁን ሐዋርያው የተገለጠ ነገር አለው ሕይወቱ ተቀይሯል ልቡ ተቀይሯል ገብቷቸዋል ሐሳቡ በሙሉ መንፈሳዊ ሆነዋል የሚያስባቸው የሚያዘነብል የሕይወቱ አቅጣጫ ዝንባሌው በሙሉ ወደዛ የሄደ ነው ውስጡ በርቶለታል የሚገዛው ሐሳብ አለ የሚገዛው እቅድ አለ የሚገዛው ውሳኔ አለ ሁል ጊዜ ያ የክርስቶስ ልብ ውስጡን ይነካዋል ማለት ነው ጌታ የተባረከና የተመሰገነው ከዛ አለፍ ብሎ ምዕራፍ ሶስት ላይ እንደዚህ የሚል ቃል ግሩም ቃል ምን ይላቸዋል ልባችን በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆነ እናውቃለን ይላል አያችሁ የወን የሐዋርያው ዮሐንስ ልብ ውስጡ ልቡ የሚፈርድበት የሚመላለስበት ኃጢአትንና ጨለማንና ብርሃንን የሚለይበት ህሊናው በአጠቃላይ ና እህቶቼ ተለውጧል ማለት ነው ድንጋዩ ልብ ወጥቶ ስጋው ልብ ተመቶለታል ማለት ነው ከእውነት እንደሆነ እናውቃለን ይላል ባህሪው ተለውጠዋል ይሄ ወንድም ወገኖች ወይ በባህሪው ነው የሚመላለሰው ይህ ወንድም መንፈስ ቅዱስ ዛሬ ተናገረኝ አልተናገረኝ ብሎ አይደለም የሚመላለሰው ዛሬ ወገኖች ወይ አዲስ ፍጥረት በሆነው ማንነቱ ወንድሞቼ ና እህቶቼ በዛ ባህሪ ይመላለሳል በመንፈስ ፍሬ ይመላለሳል ማለት ነው ገላትያ ላይ ጌታችን ሐዋርያው ጳውሎስ እንደሚናገረው ግሩም ቃል ግሩም ቃል ነው ሐዋርያው ጳውሎስ ምንድን ነው የሚላቸው እነሆ መንፈስ በስጋ ላይ ስጋ በመንፈስ ላይ እነው ይቃዋወማል ካለ በኋላ የመንፈስ ፍሬ ይላችኋል ፍቅር ደሳ ቸልነት የውሃነት እያለ ይቀጥላል ምን እያለ ነው አሁን እኔ የምመላለሰው በፍቅር ነው አሁን እኔ የምመላለሰው እነሆ በደስታ ነው ደስታ የማይሰጡ ለእግዚአብሔር ደስ የማያሰኙ ነገሮች ካሉ በያንን ለይቼ የማይበት የእግዚአብሔር ደስታ በውስጤ ያለ የሚፍለቀለቅ ደስታ አለ የእግዚአብሔር ፍቅር አለብኝ ፍቅር ይታገሳል ቸርነት ያደረጋል ይሆን እያለ ብዙ የሚተነተናቸው ጉዳዮች አሉ ያ ባህሪ ወንድሞቼ ያ የእግዚአብሔር ልብ በውስጣችን ላይ በሚሆንበት ጊዜ አሁን በመረዳት ነው የምንመላለሰው አሁን በቅዱሳን ርስት ባለጠግነት ነው የምንመላለሰው አሁን የተሰወረው የጥበብና የእውቀት መዝገ ወገ በሆነው በክርስቶስ ኢየሱስ መረዳትና እውቀት ነው የምንመላለሰው ይህ ደግሞ ውስጣችንን የገዛ ጉዳይ ነው ይህ ውስጣችንን የሚያምስ ጉዳይ ነው ይህ ውስጣችንን የሚያነቃቃ ጉዳይ ነው ምክንያቱም የእግዚአብሔር ፍቅር ግድ ይለናል ባብል ያደርጋል በውስጣችን ይገለጣል የእግዚአብሔር ስም የተመሰገነ ይሆን በእምነት የሚገለጥበትን መንገድ ነው እዚህ ቦታ ላይ የሚያሳየው ሆኖም ግን ይላል እግዚአብሔር አሁን በክርስቶስ ኢየሱስ የተገለጠው ባህሪ አዲስ ፍጥረት ሆነን ያገኘ ነው እነሆ በመንፈስ ቅዱስ የሚገለጠው ይህ እውነት ወገኖች ወይ ክርስቶስ ኢየሱስ ተገለጠልን ሐዋርያ ጳውሎስ እንዳለው ለእኛ የተገለጠውን ብሎ እንደተናገረው ይህ ብቻ ግን አይደለም አለ መገለጡ ግን ከዛሬ እስከ ነገ ከነገ እስከ ነገ ወዲያ እስከ መጨረሻ ክርስቶስ ኢየሱስ ሲገለጥ ድረስ በሙላት ያን ጊዜ ሲገለጥ ድረስ የዛን ጊዜ በምናይበት ጊዜ ደግሞ ሙሉ ብርሃን በልባችን ላይ ይበራል ይላል ጌታ የተመሰገነ ይሆን ያ እንደ ንጋት ኮከብ የሚበራው ብርሃን ጴጥሮስ እንደሚናገረው ሙሉ ቀን እንደሚበራ ሁሉ ወገኖች ሆይ ያ ሁለመናችንን የሚቆጣጠረበት ጊዜ ይኖራል እንግዲያውስ አይንህ ጤነኛ ከሆነች ጌታ የተመሰገነ ይሆን ሰውነትህ በሙሉ ጤነኛ ይሆናል መንገዱ ይሄ ነው መንገዱ ይሄ ነው ጌታ የተባረከና የተመሰገነ ይሆን ዮሐንስ እዛው ላይ አንደኛ ዮሐንስ ምራፍ አምስት ይህ ሐሳብ ስለመጣልኝ ነው ምን ይላቸዋል በጣም ግሩም ቃላለ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን ይለን ልቦናን እንደሰጠን የልቦና አይኖቻችን በርቷል እግዚአብሔር ስላበራው ስለሰጠን ይሄንን ልቦና ይሄንን መረዳትና ማስተዋል ስለሰጠን ወንድሞቼና እህቶቼ ይገለጣል እየተገለጠ ይመጣል መጨረሻ በክብሩ እንጠቀለላለን ጌታ የተባረገው አያችሁ ይህ ራስ ተቆርጦ ነበረ ሄዋን ወገኖች ያንን አይኗ ሲበራላት የመንፈሳዊ አይን ሲጨልምና ስጋዊ አይን ላይ ስታተኮር ሲበራላት የሆነው ጉዳይ ወንድሞቼ እናቶቼ የህይወት ራስ የሆነውን ክርስቶስ ኢየሱስን አስወገደችው የእግዚአብሔር ክብር ከሷ ህይወት ላይ ተወገደ ሄደ የሮሜ ምዕራፍ ሶስት ላይ ስንመጣ በኀጢአት ምክንያት ሰዎች ራቁታቸውን ሆኑ የእግዚአብሔር ክብር ጎደላቸው ያ ብርሃን የሆነው ክርስቶስ ኢየሱስ ወገኖች ሆይ ያ ራስ የሕይወት ምንጭ የሆነው ክርስቶስ ኢየሱስ እነሆ በሕይወታችን ላይ ራስ ሲሆን አይኖቻችን ሲበሩ ውስጣችን ሲገዛን ያ ያ ሕይወት ወገኖች ሆይ ሁለመናችንን እየለወጠ ይመጣል ይህ የትንሣኤው አሰራር ነው ጌታ የተባረከው ዕብራውያን መራፍ ሁለት ቁጥር ዐሥር ላይ ግሮም ቃል አለ ይህችን ቃል ልናገር አስገራሚ ቃል አለ ዕብራውያን ምራፍ ሁለት ቁጥር አስር ላይ እብራውያን ምራፍ ሁለት ቁጥር አስር ላይ እንደዚህ የሚል ቃላለ ብዙ ልጆቹን ወደ ክብር ሲያመጣ የመዳናቸው ራስ በመከራ ይፈጸም ዘንድ ይላል ግሩም ቃል ነው አያችሁ ልጆች ያደረጋቸውን ወደ ክብር ይላል ጀመረ ማለት ነው ክብሩ ጀመረ አከበራቸው ብቻ አይደለም ከክብር ወደ ክብር ይገለጣሉ ወደ ክብር ሲያመጣቸው ይላል አሁን ኢየሱስ ክርስቶስ እዚህ ቦታ ላይ የመዳን ራስ ነው ይላል ጌታ የተመሰገነ ይሁን የመቤዠት ራስ ነው ይላል ምን እያለ ነው እዚህ ቦታ ላይ ይህ የሚናገረው ድንቅ ቃል ጌታ በእውነት ይሄንን ቃል ያስተምረን እዛው ላይ ምን ይላል የሚቀደሰውና የሚቀደሱት ሁሉ ከአንድ ናቸውና ይላል አያችሁ ኢየሱስ ክርስቶስ ምንጭ ሲሆን ያ ምንጭ ሆኖ እግዚአብሔር የገለጠልን ሲሆን ይህ ምንጭ ደግሞ በሕይወታችን ላይ እየቀደሰን ይመጣል ስፐርጀን እንደዚህ ይናገራል መቀደስ ማለት እኛ የምንሮጠው የምንታገለው ጉዳይ ሳይሆን ክርስቶስ በሕይወታችን ሆኖ የሚገልጠው ሕይወት ነው ይላል ጌታ የተመሰገን ይሆን ግሩም ቃል አለ እዛ ቦታ ላይ እንግዲህ አውስ የእግዚአብሔር ክብር በየጊዜው በውስጣችን ላይ በሚገባበት ጊዜ የትንሣኤው ቃል የትንሣኤው ኃይል በሕይወታችን ውስጥ እየገባ በሚመጣበት ጊዜ የእግዚአብሔር የሆነው ማንነት በሕይወታችን ላይ እየተገለጠ ይመጣል ይህ የመዳን ራስ ተብሎ ይገለጣል ስሙ የተመሰገነ ይሆን አሁን ራስ ራስ ሆነ ኢየሱስ ክርስቶስ በመቤዠቱ በመስቆሉና ሞት ምክንያት ኢየሱስ ክርስቶስ በኛ ሕይወት ውስጥ ሊገለጥ በእኛ ሕይወት ውስጥ የመረዳት ማስተዋል ባለጠግነቱ ሊገልጥ እነሆ ፈቀደ ጌታ የተመሰገነ ይሆን አያችሁ ለካስ ሐዋርያው ጳውሎስ ወንጌል በእምነት በኩል ከእምነት ወደ እምነት በሚያምነው ሰው ሕይወት ውስጥ ይገለጣል ጌታ የተመሰገነ ወዲያና ወዲህ የምንሮጥበት ጉዳይ አይደለም ቃል ልንገርህና ይከፈትልሃል የሚባል ጉዳይ አይደለም መንፈሳዊ አሰራር መንፈሳዊ ጭጋግ አለ ይገባኛል እነዛ እነዛ ነገሮች መመታት አለባቸው ሐዋርያው ጳውሎስ ይገለጣል ይላል ሀሌሉያ በልጆቹ ማን በልጆቹ ክርስቶስ ኢየሱስ የብራዊን ጻፊ በምናጠናበት ጊዜ በእግዚአብሔር ክብርና በኢየሱስ ክርስቶስ የመዳን ራስነት መካከል ያለው አንድና አንድ ነው እሱም ክህንነት ነው የኢየሱስ ክርስቶስ መካከለኝነት ነው በልጆቹና በእግዚአብሔር መካከል በኢየሱስ ክርስቶስ በጸጋው ዙፋንና በእኛ መካከል ወንድሞቼና እህቶቼ አንድና አንድ ነው ኢየሱስ ክርስቶስ ስለ እኛ ሊማልስ ዘወትር በሕይወት ይኖራል ጌታ የተመሰገን ይሆን ያ ብቻ ነው ወንድሞቼና እህቶቼ ያለው ስለዚህ እንሆ ለመዳናቸው ምክንያት ሆነላቸው ይላል ዕብራውያ ምዕራፍ አምስት ላይ የህይወት ምንጭ ሆነላቸው ጌታ የተመሰገን ሆን ሕይወት የሚፈልቅባቸው ሆነላቸው ያ ህይወት ደግሞ ተገለጠ ይላል ለእኛ ሐዋርያው ዮሐንስ ለሌሎች አይደለም ለእኛ ጌታ የተመሰገነ ይሁን ኀጢአትን ወገኖች ሽሮ ዲያብሎስን ሽሮ ወንድሞቼና እህቶቼ ሥጋና አዳማዊ ሕይወትን ሽሮ ኢየሱስ ክርስቶስ በእኛ ሕይወት ውስጥ ይገለጣል ይሄ ደስ የሚያሰኝ ዜና ነው እልል የሚያሰኝ ሐዋርያው ጳውሎስ ሞተለት ኮለዚህ ለዚህ ጉዳይ ብቻ ነው የሞት ሰዎች ይሄ እውነት ሲበራላቸው ወንድሞቼና እህቶቼ ኮ አይደለም ውስጣችንን የሚሞላ ጉዳይ ሰማያዊ ነገር የሚገባን ጉዳይ መከራና ፈተና እንኳን በሚመጣበት ጊዜ በዛ መነጽር መመልከት እንችላለን ስለዚህ ነው ሐዋርያ ጳውሎስ ይህንን አውቃለሁ ይላቸዋል ሞትም ቢሆን መከራም ቢሆን ያለው ቢሆን የሚመጣው ቢሆን ከክርስቶስ እንዳይለየኝን እናውቃለሁ ከክርስቶስ ጋር ሞቻለሁ ከክርስቶስ ጋር ተነስቻለሁ ከክርስቶስ ጋር በአብ ተቀምጫለሁ የሚለው አነጋገር ክርስቶስ ኢየሱስ ራስ ሆኖ በእኔ ህይወት ውስጥ ይሰለጥናል ይገዛል እኔ ለሱ እነሆ እነሆ ለሱ ዕቃው ነኝ ለእሱ እነሆ የጽድቅ ዕቃ መሳሪያው ነኝ ሃሌሉያ ሮሜ ስድስት ላይ ይህንን ነው የሚናገረው ብልቶቻችሁን የእግዚአብሔር ጽድቅ እቃጦር አድርጋችሁ አቅርቡ የሚለው ቃል ይበራልናል ጌታ የተመሰገነ ይሄ ክርስቲያን እንዴት ብሎ ነው ይጸናው ትላላችሁ ይሄ ክርስቲያን እንዴት ብሎ ነው እንደዚህ አይነት ጉዳዮችን ሊናገር የቻለው ትላላችሁ ብዙዎች ከገንዘብ የተነሳ ሊያደረጉ ይችላሉ ብዙዎች ከተለያየ ጥቃመ ጥቅሞች ሊያደርጉ ይችላሉ የእግዚአብሔር ወንጌል የገባቸው ወንድሞቼ ና እህቶቼ በእውነት የእግዚአብሔር ክብር በሕይወታቸው ላይ ይገለጣል ስሙ የተመሰገን ይሁን ክብር የሚለው ቅድም እንዳልኳችሁ ዓለም የምሰጥ የምትለው ክብር ሳይሆን ሰማያዊ ክብር ነው ጌታ የተመሰገን ይሁን ሦስት ሀሳቦችን ልናገር መቼም በጣም ብዙ ሀሳብ ስለሆነ እንዴት አድርገን እንደምንጨርሰው ጌታ ይረዳናል አያችሁ ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ በእኛ ህይወት ውስጥ ብቻ አይደለም በዓለም አሰራር ውስጥ ያለውን ዓለምን አሸነፍኩ አለ የዓለምን ሲስተም የዓለምን አስተዳደር መዋቅር በሙሉ ሰበርኩ አለ አንደኛው ሁለተኛ ኃጢአትን መታው አለ ሦስተኛው ነገር ደግሞ ወገኖች ሆይ እኔና ዲያብሎስን ይቅርታ አድጎልኝ ዲያብሎስን እኖ እነው መታውና ሻርኩ አለ እነዚህ ብዙ ጥቅሶች ስላሉ በዛ ዙሪያ ላይ ማየት አይገባንም ትዚ ይላቸዋል ሐዋርያ ጳውሎስ በሮሜ ምዕራፍ ሰባት ላይ ድሮ በህግ በኩል እታለል ነበር አለ ኃጢአት በትእዛዝ ምክንያት አታለለችኝ አለ አሁን ግን ይሄ አይደለም አለ አሁን ግን ይሄ አይደለም ድሮ ፈቃድ ነበረኝ አለ መልካም ነገር ማድረግ እፈልግ ነበር ነገር ግን አልቻልኩም ይላቸዋል አሁን ግን ወንድሞቼና እህቶቼ እንደዚህ አይደለም ኢየሱስ ክርስቶስ በመስቀል ላይ እነዚህን ነገሮች በሙሉ ሻራቸው በጣም ጉሩም ቃላቶ የመጽሐፍ ቅዱስ ጥቅሶች አሉ እዛ ውስጥ አሁን ጊዜው የለንም ነገር ግን ወንድሞቼ ናእህቶቼ ዛሬ በእኔና በእናንተ ህይወት ውስጥ እንዳይገለጥ ያደረገውን ሶስት ነጥቦች ተናግሬ እዛ ላይ መሄድ ይገባኛል ብዬ አስባለሁ ለሚቀጥለው ሳምንት ሊራዘብ ነው የሚቀጥለው ሳምንት ይህንን ሀሳብ እናየዋለን አንደኛ አማኝ ኃጢአትን ወገኖች በመስቀል ላይ ስለተሰቀለ በክርስቶስ ኢየሱስ ኃጢአት አሁን ኃይል የለው ኃይል የለው ኃጢአት ኃይል የለውም ዛ ትናንትና የምትፈሩት ኃጢአት ትናንትና የሚያስጨንቃችሁ ስልጣኑ ስልጣኑና ጉልበቱ ኃይሉ በክርስቶስ ኢየሱስ ቅስሙ ተሰብረዋል ይሄንን ማወቅ ይገባናል አንድ ነገር ግን ኃጢአት ያታልላል ዕብራውያን ምዕራፍ 3 ቁጥር 13 ላይ ላሳያችሁ ኃጢአት ማታለል ይችላል እንዳልተሰቀለ እንዳልሞተ በክርስቶስ ኢየሱስ እንዳልተሸነፈ ኃጢአት ያታልላል በሚያታልለን ጊዜ እምነትን ከኛ ላይ ነው የሚሰርቀው የዕብራዊ ጸሐፊ ትልቁ ስጠታቸው የዕብራውያን ሰዎች ትልቁ ስጣታቸው በእምነት ማፈግፈጋቸው ነው እዚህ ላይ እኔ ምን ይላል ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ይላቸዋል ምን እያለ ነው ኃጢአት እንዳያታልላችሁ ቅዱሳን በጸጋ እግዚአብሔር የሰጣቸው የመረዳትና የማስተዋል ባለጠግነት ስለሚኖር በአካሉ ውስጥ ስትመካከሩ ስትነጋገሩ የእግዚአብሔርን እ ምክር የእግዚአብሔርን ምክር ክርስቶስ ሞቶ የተነሳበትን ተነስቶ በአብቀኝ የተቀመጠበትን ምክር ነው የሚናገረው እዛ ቦታ ላይ ክርስቶስ ኢየሱስ ካህን የሆነበትን ምክር ነው የሚናገረው በክርስቶስ ኢየሱስ የተቀደሳችሁበትን ምክር ነው የሚናገረው ወደ ጸጋው ዙፋን ወደ ጽዮን ተራራ መድረሳችሁን የሚናገረውን ምክር ነው እዚህ ቦታ ላይ የሚናገረው ኢየሱስ ክርስቶስ እነሆ ኃጢአትን አሸንፎ እኖ ነውርን ንቆ በአብቀኝ የተቀመጠበትን ምክር ነው የሚናገረው እንግዲህ ትንሽውን ሐሳብ እዛ ቦታ ላይ ልናይ እንችላለን የዘላለም ቤዛነትን አግኝቶ በአብቀኝ መቀመጡን ነው የሚናገረው እንደ መህልቅ የሆነ በነፍሳችን ውስጥ የተሳር የተቀመጠ ድንቅ የሆነ ምክር እንዳለ ነው የሚናገረው ያ ምክር ያኪዳን ወንድሞችና እህቶቼ ያንን እርስ በርሳችሁ ስትተያዩ ተነጋገሩ ለምን የኀጢአት መታለል በእናንተ ህይወት ውስጥ እንዳይኖር ምክንያቱም ክርስቶስ ኢየሱስ መጋራጃውን እነሆ በሥጋው ቆርሶ ወደ ቅድስተ ቅዱሳን እንድንገባ ወደዚህ ጸጋ በእምነት መግባትን ስላገኘን ጌታ የተመሰገነ ይሆን እነሆ ሰውነታችን ስለታጠበ በደሞ ስለተረጨ ጌታ የተባረከ ይሁን ድፍረትን በክርስቶስ ኢየሱስ ስላገኘን እንግዲያውስ ኃጢአት ሊያታልለን ገዢ ነኝ መሪ ነኝ አሸንፍ ያለው አሁንም ትወድቃለ አሁንም እንደዚሁ ትናንትና ባደረግከው ስተት ዛሬም እንደዚህ ትሆናለ ሲልህ ነጻ የሚያወጣውን ወንገል የሚሰብኩ ወንድሞች ናእህቶች ያስፈልጓቸዋል ጌታ ይሁን ሁለተኛው አለም ታብለጨልጫለች ማርቆስ ምራፍ አራት ቁጥር 19 ላይ አለም ታብለጨልጫለች ማርቆስ አራት ታታልላለች እንደዛ ነው ዋናው ሀሳቡ ማርቆስ አራት ቁጥር 19 ላይ እንደዚህ ይላል ቃሉን የሰሙትም እነዚህ ናቸው የዚህ አለም ሀሳብና ባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ ይላል እዛ ላይ ምንድ ነው የሚናገረው የዚህ ዓለም ሐሳብና ባለጠግነት አስቡት የዚህ ዓለም ሐሳብና ባለጠግነት ይሄ በጣም የሚያጣልል ጉዳይ ነው አውርያ ጳውሎስ ለዚህ ነው ይህንን ሐሳብ ያዙልኝ ጌታ ይረዳናል በጣም የሚገርም ሐሳብ ለዚህ ላይ ሐዋርያ ጳውሎስ አትታለሉ ነው የሚላቸው አለም ሁሉ ጊዜ ባለጠጋ ታረጋቸዋለች ነው ብላ የምታስበው ባለጠጋ ስትሆን ደግሞ ሁሉ ነገር ያልቅልሃል ነው ይሄ የነሱ የዓለም ሀሳብ ነች ይሄ የዓለም ማታለል ነው አለም በአለም ውስጥ የሚነግሰው ገንዘብ ነው ሌላ ነገር የለም እዛ ላይ መጽሐፍ ቅዱሳችን በደንብ አድርጎ ነው የሚናገረው ጌታ ኢየሱስ ክርስቶስ እንደተናገረው ሐዋርያ ጳውሎስ ግን በፊልጵሶስ ምዕራፍ አራት ቁጥር 11 እስከ 13 ሄዳችሁ ልታዩት ትችላላችሁ እንዲሁም በአነበው እዚህ ጋር አብሮ በጣም ግሩም ቃል ስለሆነ መተው አይገባኝም ብያስባለሁ ብዙ ሰዎች ላያውቁትም ስለሚችሉ እንደዚህ የሚል ቃል አለ እንደዚህ ይላል ይህን ስል ስለ ጉደት አለንም የምኖርበት ኖሮ ይበቃኛል ማለትን ተምሬያለሁ መዋረድን አውቃለሁ መብዛትን አውቃለሁ በእያንዳንዱም ነገር በነገር ሁሉ መጥገብና መራብን መብዛትና መጉደልን ተምሬ ያለው ኃይልን በሚሰጠኝ በክርስቶስ ሁሉን ይችላለሁ ነው የሚለው ስለዚህ ዚህ ሐዋርያ ጳውሎስ ኖሮዬ ይላቸዋል ኖሮዬ አያቸው አለም ይሄንን ከኖርክ ትልቅ ትሆናለ ይህን ከኖርክ በቃ ጤነኛ ነህ ብሎ ነው የሚናገረው ሐዋርያ ጳውሎስ እግዚአብሔር የሰጠኝ ልኬ ኑሮዬ ያቺ ኑሮ ይበቃኛል ክርስቶስ በሕይወቴ ላይ እንዲገለጥ ያ የትንሣኤው ነገር እንዲገለጥ የሚያስፈልገው ያና ያ ብቻ ነው ነው የሚላቸው ስለ ድህነት ያለን አመለካከት አንደኛ በጣም በጣም የተዛባ ነው አንደኛ ለምሳሌ ራይ ምዕራፍ 3 ቁጥር 17 ላይ ስለ ሎዶቅያ ሲናገር ሀብታምንኝት ያለሽ ይላታል ግን የተራቆች ድሃነሽ ምስጊነሽ ይላታል ለምን እንደዛ አላት አያችሁ አንደኛ በመጀመሪያ ማወቅ የሚገባን ብልጽግና ብሎ መጽሐፍ ቅዱሳችን የሚናገረው ሲጀመር እስከ መጨረሻ ክርስቶስ ኢየሱስ ብልጽግናችን እንደሆነ ነው ክርስቶስን ውጭ ካስቀመጥከው ባለጸጋ አይደለም ክርስቶስን ውስጥ ካስቀመጥከው ባለጸጋ ነ የባለጸግነት ምንጩ ራሱ ጌታ እንደሆነ ነው ይህንን ማወቅ ይገባናል ቅድም ራስ ብለን የተነጋገር ነው ይሄ ነው ያ የመረዳትና የማስተዋል ባለጠግነት ሲመጣ ከዓለም አስተሳሰብ ፈጽሞ ያወጣቸዋል ማለት ነው ያ የእግዚአብሔር ስም የተመሰገን ይሁን ይህ ደግሞ ወገኖች ሆይ አንደኛ ባለጠግነት በመሰረቱ መጽሐፍ ቅዱሳችን ላይ እንኳን ሲናገር ባለጠግነት በስራ ይመጣ አሜሪካን ሀገር ሰዎች ሁለት ስራ ይሰራሉ አንዳንዶች ሶስት ስራ ይሰራሉ ባለጠግነት ሐዋርያው ብሉ ኪዳንም ላይ መጽሐፍ ቅዱስ ዘዳግም አይ ቲንክ ዘዳግም ስምንት ላይ በምናጠናበት ጊዜ ኃይልን የሰጠህ እግዚአብሔር ነው ወይን እንድትተክል ተክለ እንድትሰራ ሰርትህ ደግሞ ፍሬ እንድታፈራ የሰጠህ እግዚአብሔር ራሱ ነው ይላል ስለዚህ ባለጠግነትን መጀመሪያ ከእግዚአብሔር ነው ሰዎች የሚቀበሉት ማለት ነው ይህንን ማስተዋል አለብን የትኛውም ሀይል የትኛውንም የጉልበት ስራ ብንሰራ የትኛውንም የጭንቅላት ስራ ብንሰራ በጣም ሀብታምና ባለጠጎች ከሆኑት መካከል አንደርስም ይህንም ማስተዋል ይገባናል ቢልጌት ሊሆን አልችልም ኖማተር ዋት ያንን የሚሰጥ ግን እግዚአብሔር ነው ሌላው ነገር ደግሞ ባለጠግነት በማጭ በርበር ይመጣል ይሄ ደግሞ የታወቀ ነው እናውቀዋለን እንደው ሌላው ነገር ደግሞ ማየት የሚያስፈልገን ነገር በእግዚአብሔር ጸጋ በትጋት በመስራት በእምነት በመመላለስ ባለጠግነት ይመጣል ከእግዚአብሔር የሆነች በረከት በውስጧ ምሬት የለባትም የሚለው ይሄ ነው ንጹ ነው ፍጹም ነው የተቀደሰ ነው በሰዎችና በሰው የተነካካ ጉዳይ አይደለም እግዚአብሔር በሌሊት ለሰለሞን መጣና አባርከሃለሁ አለው እግዚአብሔር ለአብርሃም መጣና እባርከሃለሁ አለው የኖሯቸውን መጠን እግዚአብሔር ነው የለካው ይህን እንድናስተውል ይገባል ሁለተኛ ጢሞቴዎስ ምዕራብ 2 ቁጥር 9 ላይ ባለጠጎች ሊሆኑ የሚፈልጉ ሰዎች ይላል ይሄ ቤተ ክርስቲያን ውስጥ ያሉ ሰዎች ናቸው የሚፈልጉ ሰዎች ራሳቸውን ጎዱ ይላል ራሳቸውን ጎዱ ማለት ህሊናቸውን አቆሰሉ የሚል ቃል አለን ሶስተኛው መታለል ወንድሞቼና እህቶቼ በኤፌሶን ምራፍ ሁለት ቁጥር አንድ እስከ ሶስት ያለው ነው ይሄም ዲያብሎስ አሮጌውን ሰው አዳማዊውን ሰው ተጠቅሞ የሚያታልለው ህይወት ነው ያ እኔ የሚባልበት የገዛው ህይወት ነው ይህንን ሀሳብ የሚቀጥለው ሀሳብ ጊዜ እናየዋለን እንግዲያውስ ወገኖች ወይ የእግዚአብሔርን መገለጥ ከስጋዊ ጉዳዮች ጋር እናያይዘው በርግድ ግን የክርስቶስ ክብር ይገለጣል አለ ይህንን ያዙልኝ የእግዚአብሔር ክብር በህይወታችን ላይ ይገለጣል ይህንን ብቻ ልንይዝ ይገባል ይህ ክብር ደግሞ ይህ ፍጹም በረከት ደግሞ ከምንም ጋር የማይገናኝ ክርስቶስ ኢየሱስ በህይወታችን ላይ የሚገልጠው በርኮት ነው ይሄም የመረዳቱና የማስተዋሉ ባለጠግነት በእግዚአብሔር ባህሪ የመመላለስ ሕይወት የእግዚአብሔርን ማንነት ክርስቶስ ኢየሱስ ያለው የክርስቶስ ኢየሱስ ልባችን ሆኖ ሲገዛን የክርስቶስ ኢየሱስ ራስነት በሕይወታችን ላይ ሲመጣ ክርስቶስ ኢየሱስ ምንጭ ሆኖ ዐይኖቻችን በዛ የመረዳት ባለጠግነት ውስጥ ሲበራ እያንዳንዱ እርምጃችን ወንድሞቼና አቶቼ ያ እርምጃ በዛ ህይወት ውስጥ ያለ እርምጃ የእግዚአብሔር ክብር ነው እግዚአብሔር የሚቀበለው ክብር ነው እግዚአብሔር እኔ ይሄ የእኔ ክብር አይደለም ይላቸዋል ብዙዎችን የምትሰሩት ስራ በስጋችን የምንሰራው ለዚህ ከሆኑ አዋርያ ጳውሎስ እንዲው ራሴን ብሰጥ የሚል ቃል አለ ፍቅር ግን ከሌለኝ ከንቱ ነው አለ ራሴን ውስጥ ብከት ያለኝን ለድዎች በሙሉ ብሰጥ ይላል አያቸው ጉዳዩ ከውስጥ ተገልጦ የሚመጣ ጉዳይ ነው ብዙዎች በእግዚአብሔር ክብር የተመላለሱ ይመስላቸዋል ካዲላክ ሲኖራቸው ወይ ደግሞ ፕራይቬት ጀት ሲኖራቸው ብዙዎች ምን ከአለም ካለው ጉዳይ ጋር ብረው ያያይዙታል አንድ ጊዜ ወደ አንድ ሀብታሞች ክርስቲያኖች ህብረት ሄድኩ ጥሩ ክርስቲያኖች ናቸው በጣም ጠዋትና ማታ በእንባ ጌታን የሚያገለግሉ ኢትዮጵያ ውስጥ ነው በጣም ሀብታሞች ናቸው ና አንድ ትልቅ እግዚአብሔር ሰው ሀብታም የሚሆነ ባለጸጋ የሆነ ትልቅ ፋክተሪ ምናምን ያላቸው አዲያ አለኝ ስለ ብር ብትሰብከንኛ ኮ ብር አለን ምን ያደረግልን አለ እኛ ያጣነው የእግዚአብሔር ድምፅ የእግዚአብሔር ህይወት የክርስቶስ መገለጥ ነው ያጣ ነው የሚቀጥለው ሳምንት እንመጣበታለን እዛ ዙሪያ ላይ የእግዚአብሔር ክብር ያስፈልገናል ወንድሞች እናቶች የእግዚአብሔር የርስቱ ክብር ባለጠግነት ያስፈልገናል ነካካ ነው አልጀመር ነው ብዙ ሚስጥራት አሉ በእግዚአብሔር ቃል ውስጥ ብዙ ብዙ እፎይ እሰይ ብለን የምንመላለስበት በየትኛውም የህይወት ክልል እርከን ውስጥ ሁኑ በየትኛውም ህይወት የእግዚአብሔር ክብር ይገለጣል ጌታ የተመሰገኘው ከእምነት ወደ እምነት ይገለጣል የእምነት አርበኞች አንዳንድ ጊዜ በመከራ አልፈዋል የበግሌጦ አለም አልተገባቸውም የተለያየ ነገር አንዳንዶች ነገስታትን አሸንፈው ሙታንን ተቀብለው ይመላለሳሉ ጉዳዩ ውስጥ ግን አይደለም የሚያዩት ነገር ነበር ያ ነበር ክብር የተባረከ ተስፋ የተባረከ ሕይወት የተባረከ መገለጥ ወንድሞች ናእህቶች ኢየሱስ ክርስቶስ ነው ማንም አያታላችሁ የትኛውም ብር የትኛውም ፎቅ የትኛውም ሀብት የትኛውም የህዝብ ብዛት በሉት ምንም አይነት ጉዳይ አይደለም ክርስቶስ በእኔ ያለ ሐዋርያ ጳውሎስ ይገለጣል ጉዳዩ እዛ ላይ ነው ያለው በዓለም ላይ መሳቅ በጠላት ላይ መሳቅ በኃጢአት ላይ መሳቅ ሰዎች ዘፈን ሲመጣባቸው ያስበላቸዋል መቆረጥ አለበት እንዲሁ ስለመጣለኝ ነው ሰዎች የዓለም ነገር ሲመጣባቸው ያስበላቸዋል መቆረጥ አለበት ሰዎች ወንድሞቼ እና እህቶቼ ሌሎች ነገሮች የሚያብለጨልጩ ነገሮች ሲያዩ ይሄ ነው ይላሉ መቆረጥ አይን ይብራ የክርስቶስ አይን ይሰጠን መጽሐፍ ቅዱሳችን ያ ከሆነ ግን ክርስቶስን እንገልጣለን ክርስቶስ ይገለጣል ምንም ጥርጥር የለውም አያችሁ ሐዋርያ ጳውሎስን አንዳንድ ጊዜ በቅርጫት ኳስ ቅርጫቱ ውስጥ ከተውት ይወጣል አንዳንዴ እስር ቤት ከተወት ታስሮ ይወጣል ከዛ ቦታ ላይ በእኔ የጀመረው ስራ ይፈጸም ዘንድ አለ ወንጌል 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 ልቤ ላይ ስለመጣ ነው ወንጌል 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 ን ወንጌል ሁልጊዜም ወንጌል ኢየሱስ ከምንም ጋር እናገናኘውም ኢየሱሳችን የምናውቀው ወንጌል ላይ የምናውቀው ኢየሱሳችን አንድና አንድ ብቻ ነው ከምንም ጋር ከማንም ጋር እኩል አናስቀምጠው እርሱ ብቻውን በሕይወታችን የንጋት ኮከብ ሆኖ ይገለጣል ኢየሱስ ክርስቶስ ጌታ ነው ራስ ነው በሕይወታችን ውስጥ ይገለጣል የጀመረው ትናንትና ራስ ሆኖ የጀመረው ምንጭ ዛሬም ይሰራል ለሚቀጥሉትም እስከ መጨረሻ ይሰራል። ድሮ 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 አንድ ጊዜ ስደት አገር ተቀምጬ አንድ ወንድም እየተናገረ የሆነ ነገር ወንድም ያልኩት የምናፍቀው አንድ ነገር ነው አልኩት በኃጢአት ላይ መሳቅ በዲያብሎስ ላይ መሳቅ በአለም ላይ መሳቅ እየሳቁ እልል እያሉ አሸንፈው ወደ ጌታ ተሰበሰቡ ራሳችሁን ራሳችንን እንመልከት ወንጌል አስተሳሰባችንን ካልለወጠ ወንጌል ልቦናችንን ካልገዛ ወንጌል ብልጭልጫዊ ነገሮችን ካልማረከን ያ እውነተኛ ወንጌል ነው ጌታ ያክብርልኝ እግዚአብሔር ስም የተባረከ ይሆን አምላካችን የታመነ አምላክ ነው ወንድሞቼና እህቶቼ በእርሱ የተሰወረ የጥበብና የእውቀት መዝገባ አለ አይን ያላየችው ጆሮው ያልሰማው በሰው ልብ ያልታሰበ ክርስቶስ አለን ክርስቶስ የእግዚአብሔር ልብ የእግዚአብሔር ሐሳብ የእግዚአብሔር እቅድ የእግዚአብሔር ራእይ ክርስቶስ ኢየሱስ አለን ማንም አያታላችሁ በፍልስፍና አያታላችሁ አለም አለም ፍልስፍና ነው ያላት ዓለም ምድራዊ እውቀቶች ነው ያላት ጥበብ የሚባል አለ ያጠበብ ወንድሞቼና እህቶች ምን እንዳረገ ታውቃላችሁ ያ ጥበብ የብራዊ ጸሐፊ ሲናገር አለምን የያዘ ጥበብ ነው ይላል መጽሐፍ ቅዱስ ዕብራዊ ምዕራፍ አንድ ላይ እግዚአብሔር ከጥንት ዘመን ጀምሮ በነቢያት ለእኛ ተናገረ አሁን ሁሉን ወራሽ ባረገው በኢየሱስ ክርስቶስ ለእኛ ምን አደረገን ተናገረን እርሱ የክብሩ መንጸባረቅና የባህሪው ምሳሌ ነው ይልና ሁሉን በስልጣኑ እጅ ደግፎ ይዘዋል እኔ የሚማርከኛ ነው የክርስቶስ ጥበብ አለምን ፍጥረታትን በሙሉ የያዘበት ጥበብ የሚገዛበት ጥበብ አለም ሞኝነች ያለችው ጥበብ አለም ሞኝነች ያለችው እውቀት ወደዛ ጥልቅነት እንድንገባ መጽሐፍ ቅዱስ ይነግረናል ተሰውሯል እነሱ ለእኛ ግን የተከፈተ ነው ከቀን ወደ ቀን እንድንገባ ያደርገናል ጌታ የተመሰገነው ውስጣችሁ ሞልቶ ትሄዳላችሁ ጌታ የተመሰገነ ወንድሞቼ እናቶች በአለም ፈተና አለ መከራ አለ የሚቀጥለው ሳምንት እናየዋለን ችግር አለ ብዙ ነገሮች አሉ ያ ስላልሆነ እምነታችን ወድቋል ማለት አይደለም እምነት ያያል ወንድሞቼ እምነት አሻግሮ ይመለከታል ከዚህ ችግር በላይ አሻግሮ ይመለከታል እንደ ደመና የሆኑ ምስክሮች የሚነግሩን ይሄ ነው አሻግረዋዩ አለ እንደ ከዋክብት የምንደምቅበት ቀን አለ ተራ መሰላችሁ እንዴ ሐዋርያው ጳውሎስ ለዚህ ነው አንደኛ ቆሮንቶስ ምራፍ 1አምስት ላይ ክርስቶስ ለአጢአተኞች ሞቶ እንደተነሳ ይሄ ቃሉ የታመነ ነው በአለም የታመነ ነው አንደኛ ጢሞቴዎስ ላይ በአለም የታመነ የሆነበት ምክንያት ለምን እንደሆነ ታውቅ ያላችሁ በዓለም ውስጥ በእምነት ጀምረን በእምነት መጨረስ የምንችልበት የእግዚአብሔር አሰራር ስለሆነ ነው ይሄ ነው የሆነው ያ ወንድሞቼና እህቶቼ ህይወት ነው ተገለጠ ጌታ የተባረከ ይሆን ተጽናኑ ነው በርቶ አይናችሁን አትኩራችሁ ወደዛ ወንጌል ተመልከቱ ተመልከቱ በእርግጥ የሚቀጥለው ሳምንት እንመጣለን ዘ ሜሴጅ ትራንስሌሽን ግሮም በሆነ ገልጽ ነው የሚናገረው አለም በሀብት ምክንያት በብልጭልጭ ምክንያት ሰይጣንን አንግሶታል ይላል ሁለተኛ ቆሮንቶስ አራት ላይ ነገር ግን ይሄ አይደለም የሚሰጣቸው መስሏቸው ይላል የሚሞላቸው መስሏቸው የጎደላቸውን የሚሞላቸው መስሏቸው እነሆ ሰይጣንን አነገሱት ይላል አለም ዙፋን አድርገው ያነገሱት አለምነች ይላል እዛ ላይ ሰዎች ናቸው እንጂ የተወረወረ ባዶ አመድ እንድትሆን ነው የላኩ ነው የሚለው መጽሐፍ ቅዱስ ከሶስተኛው ሰማይ አመድ እንድትሆን ላኩ እሳትን ከውስጥ አወጣው ይላል ኤንወይ ጌታ የተባረከውን በጸሎት እንለያያለን ጌታ ሆይ ስምህ የተባረከና የተመሰገነ ይሁን አባት ሆይ አንተ ድንቅ አምላክ ነህ አንተ ክቡር አምላክ ነህ አብዬ ሆይ የልቡና አሳባችን እይታችን እንዲገለጥ እንዲበራ በኢየሱስ ክርስቶስ ስም ክርስቶስ ኢየሱስ በእምነት በሕይወታችን ላይ እንዲገለጥ በጌታ በኢየሱስ ክርስቶስ ስም በእኛ ሕይወት ላይ እንዲያበራ አንተ የትንሣኤውን ኃይል በሕይወታችን ላይ ትገልጽ ዘንድ እንጸለያለን እግዚአብሔር አባት ሆይ ስለ ቃል ስለ ጊዜ ሁሉስ ክብር ላንተ ይሁን ይህንን ቃል ጌታ ሆይ ግለጠው ይህንን ቃል ጌታ እግዚአብሔር ሆይ በሰዎች ሕይወት ውስጥ እንደ ማር እንደ ወተት የሚጣፍጥ እንደ ማር እንደ ወተት ጌታ እግዚአብሔር ሆይ እንደ እብድ ሰው የሚያደርግ ጌታ እግዚአብሔር ሆይ ቃል አድርገት ገልጸው ዘንድ ጸል ወንጌልህን ጌታ ሆይ ክርስቶስ ኢየሱስን በሕይወታችን ላይ እንዲገለጥ አድርግ ጌታ ሆይ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ያ ሕይወት ክርስቶስ ራስ የሆነበት ምንጭ ያ ምንጭ ያ ምንጭ ጌታ ሆይ የሕይወት ራስ የሆነበት በእኛ ልቦና ላይ ይበራ ዘንድ ጸልያለሁ ጌታ ሆይ በኢየሱስ ክርስቶስ ስም ይሄንን አብዛው በጌታ በኢየሱስ ስም ቀሪ ጊዜያችንን ባርክልን አሜን ጌታ ይባርካችሁ ያው ማቋረጥ አለብኝ ከጥቂት ደቂቃዎች በኋላ ወደ ስራ ሄዳለሁ በዛ ምክንያት ነው እንግዲህ የሚቀጥለው ሳምንት እንደዚሁ እያዘገምን ሄዳለን ማለት ነው ኢየሱስ ጌታ ነው ወዳችኋለሁ የተነጋገርንበትን ሀሳቦች ጥቅሶችን ያዙት ያዙትና እዩት አምሰልስሉት ድንቅ ነገር እግዚአብሔር ያደርጋል ሻሎም